Bella, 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 Bella Entertainment. ሰላም ጤና ይስጥልኝ ውድ ተመልካቾቻችን ይህ አዲስ የከፈትነው ቤላ ኢንተርቴይንመንት የተሰኘው የዩቲዩብ ቻናላችን ነው። ቤላ ኢንተርቴይንመንትን እስካሁን ድረስ ሰብስክራይብ ያደረጋችሁልን ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ወደ እናንተ አዳዲስ ፕሮግራሞችን ለማድረስ ሽር ጉድ ያለን እንገኛለን። በቅርቡ ሞኖሎጎችን የተለያዩ አጫጭር ድራማዎችን የገጽ ፕሮግራሞችን ሳይካትሪ ላይ ፎከስ ያደረጉ ቁም ነገሮችን ይዘን ወደ እናንተ እንደርሳለን። እንግዲህ አብራችሁ እንድትሆኑ ጋብዘናችሁ። Bella, Bella, Bella Entertainment.